ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ ሉል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ ያልኩኝ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለው ምልክት ተጫናችሁ ዘወትር የምለቃቸው ቪዲዮዎች ይደርሳችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ በአዲስ ቪዲዮ ተመልሻለሁኝ። ይኸው እዚህ ጋር የምታዩትን ቆንጆ የጾም ዱለት ይዤ ነው የመጣሁት ማለት ነው። እንደምታዩት በጣም አሪፍ ነው። በጣም ጥብስ አድርጌ ነው የሰራሁት። ሲበላ ደግሞ በጣም ይጣፍጣል። ሁላችሁም ትወዱታላችሁ። አሁን በቀጥታ ወደ አሰራሩ እንገባለን ማለት ነው። አሁን ከመጀመሪያ ጀምረን ስንሰራ ሽንኩርቱን እንዴት እንደከታተፍኩት ጭምር አብሬ ለማሳየት ነው የመጣሁት። ምክንያቱም ሁሉንም በመጠኑና በትክክለኛው ሳይዝ መከታተፍ ስላለብን አብረን እንደዚህ እያደረግን እንሰራለን። ሽንኩርታችንን ድቅቅ አድርገን ነው መክተፍ ያለብን። ይኸው እንደዚህ በደንብ አድርገን አድቀን መክተፍ ነው ያለብን ማለት ነው። አለያ ደግሞ በመፍጫ የምትጠቀሙ መፍጨት ትችላላችሁ። እኔ ግን ብዙ ጊዜ ሽንኩርት በእጄ ስከትፍ ስለሚያስደስተኝ እንደዚህ ከትፌ ነው ማለት ነው የሚሰራው። እና እንደዚህ ሽንኩርታችንን ድቅቅ አድርገን እንከትፋለን ማለት ነው። አንድ ራስ ሽንኩርትን የተጠቀምኩት እንደምታዩት። እና ሌላው ደግሞ ማሽሩም ነው የተጠቀምኩት። ማሽሩም በጣም የተለያየ ነው ያለው። ብዙ ጊዜ እኛ ጋር አረሙን ነው የሚሸጡት። እና አሁን እዚህ ጋር የምታዩት ትክክለኛ እንጉዳይ ነው። ይኸው ንጹህን አይቼን የገዛሁት ማለት ነው። እንጉዳዩን ይኸው አያችሁት? አገር ቤት የምናውቀው እንጉዳይ ትክክለኛው እንጉዳይ ነው ይሄ። ይህንን አይታችሁ ብትገዙ የተሻለ ነው። እና ይህንን እንደዚህ ድቅቅ አድርጌ እከትፈዋለሁ ማለት ነው። ልክ ሽንኩርቱን እንደከተፍኩበት መጠን በደንብ አድርጌ እከትፈዋለሁኝ። እንደዚህ አድቀን ነው መክተፍ ያለብን። እና በተቻላችሁ መጠን እኔ ይሄ አረሙን መብላት በጣም ስለሚከብደኝ ብዙ ጊዜ አልጠቀምም። እና እንደዚህ ንጹህ ካገኘው ብቻ ነው እንጉዳይ የምጠቀመው ማለት ነው። እና ይኸውላችሁ እንደዚህ አድርጌ ከትፌዋለሁ። ሌላው ደግሞ ቃሪያ እጠቀማለሁኝ። እንደዚህ ቃሪያውንም በዛው መጠን አድቄ ከትፌዋለሁ። አሁን ዘይቴን አድርግና በቀጥታ ወደ ስራ ገባለሁኝ ማለት ነው። ይኸው ትንሽዬ ነጭ ሽንኩርት እጠቀማለሁኝ የተፈጨ። ያው ጤናማ ስለሆነ ነጭ ሽንኩርት ሁሌም ብንጠቀም የተሻለ ነው። አሁን ደግሞ ሽንኩርቴን ጨምርና እጠብሰዋለሁኝ ማለት ነው። ይኸው በደንብ አድርገን ሽንኩርታችንን ጥብስ እናደርገዋለን። ይኸው ሽንኩርታችን ኦልሞስት እየበሰለልን ነው። በጣም አሪፍ ነው። አሁን ደግሞ የምንጨምራቸውን ቅመማ ቅመሞች እንጨምራለን። እኔ የምጨምረው ኮሮሪማ በደንብ ብንጨምርበት ይጣፍጣል በጣም ልክ እንደ ኖርማል እንትን እንዲሆንልን ማለት ነው። ስጋ መጥበሻም ትንሽ እጠቀማለሁኝ። ማለት ዱለት ላይ ብዙ ጊዜ ኮሮሪማ ስንጠቀም አሪፍ ነው። ቀረፋም አድርጌበታለሁኝ። አሁን በደንብ አድርጌ እጠብሰዋለሁኝ ማለት ነው። እና አሁን ጨው እጨምራለሁኝ ማለት ነው። የምሰራው ትንሽ ስለሆነ ትንሽዬ ጨው ነው የማደርገው፣ አላበዛበትም። እዛ በደንብ አድርጌ ጥብስ አድርገዋለሁኝ ማለት ነው ሽንኩርቴን። አሁን ሽንኩርቱ ስለበሰለልኝ እንጉዳዩን እጨምራለሁኝ። ከዛ በደንብ አድርጌ እጠብሰዋለሁኝ ማለት ነው። ያው እንደምታዩት ገና ነው። አሁን ገና ስለጨመርኩት እንትን አላለም እና በደንብ አድርገን እንደዚህ ጥብስ ማድረግ አለብን ማለት ነው እያማሰለን። እንደው እንደዚህ እየጠበስኩት ነው በደንብ አድርጌ። አሁን ሚጥሚጣ አደርግበታለሁኝ ማለት ነው። ልክ እንደ ዱለት ነው እየሰራሁት ያለሁት። ያው ኦርደሩን እንትን አላልኩትም። የሚያስፈልገውን ነገር ስንጨምርበት ያው ራሱ የዛን ጣዕም ይሰጠናል ማለት ነው።
ሚጥሚጣ እንደምትፈልጉትና እንደምትሰሩት መጠን ነው መጨመር ያለባችሁ እንዳያቃጥል ማለት ነው። እና እኔ ብዙም አልጨመርኩም አንድ ማንኪያም አልሞላም ምክንያቱም እየሰራሁት ያለሁት ብዙ ስላይደለ በዛው መጠን ነው ማድረግ የፈለኩት ማለት ነው። አሁን በደንብ አድርገን መጥበስ መቻል አለብን። እየበሰለልኝ ነው። ይሄው እንደምታዩት ከለሩ ቆንጆ እየሆነ ነው እያማረ ነው ማለት ነው። አሁን ደግሞ የጾም ቂቤ ስላለኝ አንድ ማንኪያ የሚሆን የጾም ቂቤ አድርግበታለሁኝ ማለት ነው። ይሄው እንደምታዩት ከዛ በደንብ አድርጌ ጠብሰዋለሁኝ። ካሁን በኋላ የምጨማምራቸው ነገሮች ብዙም የሉም። ያው አንድ ነገር ብቻ ነው ቀረኝ፣ ቃሪያ ያልገባ እሱ ደግሞ እስኪ በስል ድረስ መጠበቅ ስላለብኝ ሲበስል ነው ማለት ነው ማደርገው። እና እየበሰለ ነው እየተጠበሰ ነው። እንደዚህ ያደረግን ስንጠብሰው ይጣፍጣል እንጉዳዩ ማለት ነው። ያው አንድም ታሽጎ ስለሆነ የሚመጣው እንደዚህ ጠብሰን ብንሰራው የተሻለ ነው እንዲጣፍጠን። እና ቆንጆ ነው በጣም እንደዚህ ስንሰራው። እስኪ በስል ድረስ እንደዚህ ያደረግኩኝ እጠብሰዋለሁኝ ማለት ነው። ይሄውላችሁ አሁን ኦልሞስት ይበቃዋል። ስለዚህ ቃሪያን እጨምራለሁኝ ማለት ነው። እስከዚህ ይሄን ያህል ካበሰልኩት ስለሚበቃው አሁን ቃሪያን ጨምርና እሳቴን አጠፋለሁኝ ማለት ነው። ብዙ ጊዜ ቃሪያ ያው ምን በላው ከሆነ ስፔሻሊ ባይበስል ይመረጣልና እኔ እንደዛ ነው የምጠቀመው ብዙ ጊዜ ማለት ነው። ስፔሻሊ አሁን ደግሞ እንደዚህ አንበላው ምንልበት ደረጃ አይደለም፣ ምክንያቱም አድቀን ስለሆነ መበላት ስላለበት እንደዚህ ሳይበስል ብናወጣው የተሻለ ስለሆነ ነው። እንደዚያው ወህጂ እሳቴን ማጥፋት ነው ማለት ነው። ያው አሁን አልቆለታ እንደምታዩት እዚህ እቃ ላይ ደግሞ እናየዋለን። እንደዚህ የሚያምር ቆንጆ የዱለት ነው፣ ይጣፍጣል። በዛ ላይ ደግሞ ጤናማ ነው በጣም ማለት ነው። እና ይኸውላችሁ እንደዚህ አድርጌ ነው ዱለቴን የሰራሁት። እንደምትወዱት ባለሙሉ ተስፋ ነኝ። ከወደዳችሁት ላይክ እንዲሁም ደግሞ ለሌሎች ሰዎች እንዲደርስ ሼር በማድረግ ብታበረታቱኝ በጣም ደስ ይለኛል። ሀሳብ አስተያየት እንዲሁም ደግሞ ጥያቄ ካላችሁ በኮመንት መስጫ ሳጥን ላይ አስቀምጡልኝ፣ ጥያቄያችሁንም እመልሳለሁ። እንዲሁም ደግሞ ሀሳብ አስተያየቶቻችሁንም ደስ እያለኝ እቀበላለሁ ማለት ነው። እንግዲህ ለዛሬ ያለኝ ቪዲዮ ይሄን ይመስል ነበር። በሌላ ቪዲዮ እስክንገናኝ ቸርን ሰንብት። መልካም ጊዜ። ባይ ባይ ወዶቼ።